የዱር እመቤት ወሩ መስከረም ሆኗል ሰማይ ሳቅ ተሸልሟል ምድር ቀሚስ ለብሳለች ቀሚስ ቅጠውብማ ተስፋ በየመንገዱ ብርሃን በየወዳዱ እንዳመት ባለት ቀጤማ ተጉዝጉዞ ተጉዝጉዞ እግዞ የዘንድሮስ በረከት ያለ ገደብ ያለ ለከት ሲባል ጥርሶች በሳቅ ሲዝሉ አይኖች ብርሃን ሲኳሉ ልቦች የዘመንን ጡት ተንተርሰው እንደ ደጀን ጊዜ መጀን ወቅት መጀን ጀንበር መጀን ልታፈርሰን አታብጀን ልትንደን አትካበን ልታሳድፍ አትጠበን ልትጥሰን አትጠረን ልትለቅመን አትቁጠረን እያሉ ተስፋን ከዘመን ሲጠቡ ቀየው እምነት ፈሰሰበት አድባራቱ በጠገቡ ይሄ ሁሉ ሰው ሲስቅ ተላ ጊዜውን ሲዳኝ እሷም ስቃለች አብራ ያቺ የኑሮ መናኝ ያቺ የኑሮ መናኝ ትጉ የህይወት ቆራቢ ህመምም ቢ ሞትምም ቢ ብላ ጸንታ ሳትበገር ከጨለማ ከሳት አገር ተስፋ ቁረጭ ሞትም ረጭ እያለ የመጣውን የጣር ጥሪ ሳትሰማ ፍራሽ ላይ ተጋድማ ልጇን ባልጋ ያሳደገች ያች ሴት ያች ለፊ ዛሬ ሳቀች ያው ወሩ መስከረም ሆኗል ውበት ምድር ላይ ገኗል አበቦች በየመንገድ ዳር እኖራለን ብዙ ድም ያለን እስከ ጥቅምት እስከ ህዳር እያሉ ሲዘምሩ ተስፋ ማድረግን ሲዘሩ አንዳንድ ወላጆች ነበሩ ሰልፍ ሰርተው በመንገዱ ልጆቻቸውን ትምህርት ቤት ለምዝገባ የሚወስዱ እነዛ ውስጥ ነበረች ያች እናት ያች ምስኪን በድል አቅም በዘመን ኪን ፍትህ ፈልቆ ቀን ሰምሮላት አቤት ብሏት ምነው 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 አቤት እሷም ሄደች እንደ ሰው ልጇን ይዛ ትምህርት ቤት ትምህርት ቤት ለምዝገባ አካሄዷ ቀና ዘንፈል እንደ አበባ ኮራ ጀነን እንደ ፋኖ ፈጠን ቆፍጠን እንደ ሰጋር ያች ምስኪን ከልጇ ጋር መዝጋቢው መዝጋቢው ሕፃን ከውቀት አጋቢው ልጅ ከቀለም ሲያፈጣጥም ይጠይቃል ይወላጅ ስም ይወላጅ ስም ወይን እሸት እድሜ እንደ መርፈድ እንደ መምሸት ቀበሌ ባደረሰኝ ማድር እንደ ጣዬ እንደ ድሌ ሥራ አሁን መጣ መከራ ዝም አለች ዝምረች ሥራ የላት ትነግረው በአደባባይ የሚጠቀስ ተውን አብዳ እንደ መሳቅ እንደ ማልቀስ ሲያረጋት መዝጋቢው አያትና ብዕሩን እንዳሾለ የቤት መቤት ልበለው ሥራሽን ስጽፍ አለ ምን አለችው ሥራዬ ሲጻፍ እንጃ ሲሠራ ግን እንዲህ አይደለም የቤት መቤት ብለ አትሸንግለኝ ወንድም አለም አትሸንግለኝ ወንድም ረፍ ከሕይወቴ ሐቅ አትሽረፍ ይልቅ እንዲያው ከሆነ ከሕጋችሁ ካልተናካ የዱር እመቤት ብለ አስፈርልኝ ሥራዬን ሩጫዬን መዋከቤን ላቤን ደሜን እምባዬን ዱር ለዱር ነው የረጨሁት ከስር ከምንጩ ሟጥጬ ወዜን ሁሉ የኔ ገላ የዱር እመቤት በለኝ ከሕጋችሁ ካልተጋጨ ከደንባችሁ ካልተጣላ አዎ ወሩ መስከረም ሆኗል ሰማይ ሳቅ ተሸልሟል ምድር ዝናር ታጥቃለች ዛሬ ፍትህ ሰራሁኝ ጀግንነት ወጣኝ እያለች ውብ አንቺ ጉድ አንቺ ውባንቺ ተሜዋ ቀለም ቆጣሪዋ የማይቆጥሩት ውበት ስፍር የለሽ ስበት ቁንጅና ያዘለች አንዲት ተማሪ ነች። ከመምህራን አንዱ አፍለኛ መምህር እንዳሞራ ክንፍ በውባንቺ ፍቅር
ለጠይምነቷ ለኮረዳነቷ ለምሉ ውበቷ ተለቅሞ ለሚታይ ለሆነ አልቦ ጉድፍ እንደ ባብ ቅልስልስ እንደ ጥንቸል ጥድፍ እያለ ያስባል ቃላት የናደ ቃላትን ይክባል ውባንቺ ውባንቺ እውነትም ውባንቺ በምድር ሴቶች አሉ ይመስለናል እንጂ አንቺን ባየንበት አይን ቢመዘኑ በቁንጅና ኪሎ ሩብም አይሆኑ የሩብ ሩብ ናቸው ለዛውም በዋሾ በቀጣፊ ሚዛን አንቺን ማን ያህላል አንቺን ማን ይደርሳል ሊላት ያስብና ማስተማሩን ገቶ ድፍረት ሸሸዋል የተማሪን ትዝብት አሉባልታ ፈርቶ ና ያስተማረ ያመራመረ ሞራል ሊያፈራ በዚያስ ጠባብ ክፍል የውቀት ዘር ሲዘራ በውባንቺ ውበት አይኑ ይጠለፋል የስሜት ፈተና ፊቱ ይሰለፋል እና መሻገር ቢሳነው ይህንን ፈተና መምህሩ አሰበ አስቦ ማልቀረ ግሮሮውን ፍቆ ይናገር ጀመረ ወይል ተማሪዎች ዛሬ የምንማረው ስለ ሀገራችን መልካ ምድር ነው ተግባራዊ ትምህርት እንዲሆን አመቺ ከተቀመጥሽበት ተነሽ ውባንቺ ውባንቺ ተነስታ ሰሌዳውን ታካ መምህሩ ፊት ቆመች ሱሚያኑ በቷን አንዳፍታ ገላምጡ ትምህርት እንደዚህ ነች ያለ ቀጠለ ባገራችን ወሰን ትልቁ ተራራ ራስ ዳሽን ተብሎ ስሙ የሚጠራ ሺ ጊዜ ከፍ ቢል ሽቅ ቢለጠጥም ከውባንቺ ዳሌ በጭራሽ አይበልጥም ይልና መምሩ ዳሌዋን ቸብ ቸብ ደሞም አሸት አሸት እሷ አፈር እያለች ፈቅ ሸሸት ሸሸት ግን ርቃት ርቅም ምክንያቱም ባታውቅም ሌላው የአገራችን ዝቅተኛው ስፍራ ዳሎል ምንለው ሄደን ባናየውም ሰምተን እንዳመን ነው እጅግ ነው ሙቀቱ ግርምት እያደለ እጅን ባፍ የሚያስጭን ያቃጥላላሉ እንደ ውባንቺ ጭን ብሎ ጭኗን በእጁ በኃይል ሲዳብስ ዳሉል ድረስ ሄዶ እግሩ እንደዛለ ሰው ተስለምላሚ ድካም አይኑን አፈዘዘው ብዥታ ባምሮ ወጣ ገባ ያለ ያዳቆነ ሰይጣን ሳያቀስ ሳይለቅም መምሩ ቀጠለ አሁን ደሞ ስለ ቅርሶቻችን እናማራለን እና መጀመሪያ ጥያን እንጠራለን ጥያ ትክል ድንጋይ መሾል መገተሩ እንደው ባንቺ ጡት ነው ሁሉ ነገሩ በማለት ጡቶቿን ዳብሶ ዳሶ ድሶ ይኋላ ይኋላ ልቡ ተመልሶ ያው ያዳቆነ ሰይጣን አንዳንዴ ሲቦዝን ሳያቀስ ይለቃል ከስሜት ዓለሙ መምህር ይነቃል መምህሩ አፈረ በስራው አዘነ ተከዘ ቆዘመ ኖሩ ተሰማው ራሱን ተቆጣ ልቡን ኮረኮመ እና ተቀመጪ ብሎ ውባንቺን ለቀቃት እሷ ግን ግንባሯን ላብ እያጠመቃት አይኗን በማስለምለም ከንፈሯን በማርጠብ ፈዛ ተገተረች ከመምህሩ አጠገብ ተቀመጭ ፍዝዝ ቁጭ በይ ድንግዝ እሱ ግራ ገባው ምን ቅጧ ነው ብሎ አያት በመገረም ምን ቅጧ ነው ብሎ አያት በመገምገም እሷም እንዲህ አለች አልገባኝምና ትምርቱ ይደገም።